እኔ የመጣሁት ከዚሁ ከአዲስ አበባ አዲሱ ገበያ ከሚባል ሰፈር ነው። በመጣው ሰዓት በጣም ልቤ በተሰበረ ልብ ነበር የመጣሁት። ራስ ደስታ ሆስፒታል ምርመራ ተካሂደው አንገቴ ላይ የሆነ እጢ ነበረ። ያ እጢ ወደ ካንሰር የሚቀየር ነው፣ ሊቀየርም ላይቀየርም ይችላል። ወጥቶ ናሙና ይሰራ ሲባል ኤፌኔ በሚባል ደም ተወስዶ ነበረ እና በዛን ሰዓት ሀረር አገልጋይ እህት አለችኝ። ልክ ኦፕራሶን ለሆን ነው ምዬ ስነግራት፣ እኔ እሺ ብዬ ዶክተሩን አይቻልም፣ ይሄ የጠላት ስራ ነው፣ ይጸለያል፣ አይቻልም አለችኝ። ከዛ ገባሁና ዶክተሩን ይቀየርልኝ፣ ሌላ ቦታ ናሙናው ይሰራ ብዬ ስለው፣ እሺ ዩናይትድ ቪዥን ፕሮሴፈሮች አሉ እነሱ ጋር ቼክ አርጊ ብሎ ወረቀት ጻፈልኝ። አርብ ማለት ነው። ቅዳሜ ጠዋት እዛ ወረፋ ሲዤ፣ እዚህ ኮንፈረንስ ነበረ እህቴ እዩ ጋር ሂጂ፣ እስራኤል ጋር ሂጂ አለችኝ። እዚህ መጣው ማለት ነው እስራኤል ጋር እና በተሰበረ ልብ ቀና ብዬ ሰውን ማየት አልችልም፣ ካንሰር ብሎ ተነግሮኛል። ሰውን ማናገር አልችልም፣ ብቻዬን ነኝ። እግዚአብሔር ወይ አታሳፍረኝም፣ እኔ በቤት አዲስ ነኝ። ስለዚህ መልስ ትሰጠኛለህ ብዬ እዚህ መጣው። አፈሩን እንደ እምነት ሲቀባ ነበረ። እዚህ በጣም ሳለቅስ ነበረ። ቃል ወጣልኝ ከእግዚአብሔር ሰው ማለት ነው፣ ትፈወሳላችሁ፣ ይሁንላችሁ፣ ሂዱ ተባለ። አምኜ ሄድኩኝ። ፕሮሴፈሩ ማክሰኞ ነበር የቀጠረኝ። ሲያየው እጢው የለም አለኝ። እግዚአብሔር ይመስገን። ሃሌሉያ። ለምን ያህል ጊዜ ነበር ያምሽ የነበረው? ለ15 ቀን ነበረና። አዎ 15 ቀን ነው። በ15 ቀን ነው ናሙናው ሲሰራ፣ ወደ እስከሚሰራ ድረስ አንድ 3 ሳምንት ሆኖ ማለት ነው። ሐኪሞች ግን ኦሬዲ ወደ ካንሰርነት የመቀየር እድል እንዳለው ነግረውሽ ነበር? አዎ፣ ቁጥሩም ከፍ ያለ ቁጥር ነበረ ወደ ካንሰር የሚቀየር። በቃ ኦሬዲ ካንሰር ብሎ ነው የነገሩኝ፣ የሚሆን ተብሎ ማለት ነው። ኢየሱስ ይባረክ። እላይሽ ላይ ካንሰር ሊያስቀምጥብሽ የነበረውን አውሬ የወጋልሽ የናስሬቱ ኢየሱስ ነው። አሜን። እስቲ በተለያየ ቦታ ላይ በዚህ በካንሰር በተለያየ አይነት ካንሰር ለሚሰቃዩ ሰዎች እውነትም ከሐኪም ማስረጃ በላይ የሆነ እግዚአብሔር እጅ በዚህ አለ። እስቲ ማለት የምትፈልጊው ነገር ካለ እድል ስጥሽ። እኔ ምለው ማንም ሰው ሁሉም ሰው ማንኛውም አይነት በሽታ የሰይጣን ነው እንጂ በሽታ የለም። ስለዚህ እንደኔ ችግር ውስጥ መከራ ውስጥ የገባችሁ በማንኛውም በካንሰር ብቻ ሳይሆን በሁሉም አይነት በሽታ ያላችሁ ሰዎች በማመን ወደዚህ ቦታ ርገጡ። የእግዚአብሔር መንፈስ የእግዚአብሔር ቅባት በትክክል ነው ያለው። አምኜ መጣሁ፣ ተፈውሻለሁ። እግዚአብሔርን አመስግኑልኝ፣ አጨብጭቡ ለጌታ ክብር። የፈወሰሽ የናዝሬቱ ኢየሱስ ነው። ነቢይ፣ እግዚአብሔር ዘመን ሁሉ የተባረከ ይሁን። እድሜ ዘላለምን ቅባት አብዝቶ አብዝቶ ይባርክል። እወድሃለሁ። አሁን ደግሞ ቃል አውጣልኝ። ይኸውልሽ የገረመኝ ልንገራት፣ ጌታ እንዲህ አለ አስገራሚ በሆኑ ልጆች ባረካታለሁ አለኝ። አሜን አሜን። በህይወት ዘመንሽ የማይጠፋብን አደርጋለሁ አለኝ። አሜን። ስምሽ ሙሉ ይታደሳል አለኝ። አሜን። ቤትሽን እንሰራለሁ አለኝ። አሜን። በቅርብ ቀን ውስጥ ይሄንን ቀን ያዥ ለመዝጋት ትመጫለሽ። አሜን። በኢየሱስ ስም አሜን። ሃሌሉያ።